ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች ሁላችሁን በሳቅ ጀምሩ፣ ፈታ ዘና በሉ። አቦ የምን መጨናነቅ፣ ፈታ ዘና በሉልኝ የሚለው ፕሮግራማችን ተጀምሯል ማለት ነው። ቀጥታ ወደ ቪዲዮ እናመራለን። ከዛ በፊት ግን ቪዲዮውን ስትጀምሩ ላይክ በማድረግ ጀምሩ። እናንተን ዘና ፈታ ካደረጋችሁ ደግሞ ለሌሎችም ሸር አድርጉ። ዳይ ወደ ቪዲዮ። እሺ፣ በመጀመሪያ ደረጃ አንዲት እህታችን ነች፣ በጣም ነው ያሳቀች። በመጀመሪያ ነጭ መስላኝ ነበረ፣ አማርኛ ስታወራ በጣም ነው የገረመኝ ማለት ነው። እንዴ አንቺ ኢትዮጵያዊ ነሽ እንዴ ናልኳትኝ። እናስ ይቺ እህታችን ምን አለች? አብረን እንይ። እኔ ግን የምለው እግዚአብሔር ያበሻ ወንድ ይጠይቃቸዋል ወይኔ ሙዬ ስታምሪ በዚህ ጋር መጸቀኝ ይልና ወይኔ ቦይፍሬንድ አለሽ ወይ አንዴ ሁለት ልጆች አሉ እንደውም አሁን ልጄን አጥብቼ ነው የመጣሁት ስትሉት፣ በበነጋታው ሀይ ስትሉት እንዳላየ ምንድን ነው ጓደኛም እህት ወንድምና እህት ግንኙነትም እኮ በጣም ጥሩ ነገር ነው። መታያ ዘመናቸው በቃ አብራችሁ አንሶላ ካልተጋፈፋችሁ ሰላም ማለት እንደ ኧረ ተው ተው ለማንኛውም እንግዲህ እናንተን እኛ ሰላም እንድትሉም ብለን እንግዲህ ባሎቻችን ጋር አንፈታ በጫም አለቃቸው ስርአት ምንድን ነው እንደዚህ መጨባረጊ? በጣም ነው ያሳቀችኝ። በተለይ አሳሳቋ ማለት ነው። ለነገር እኮ ይሄን ሪያሊቲ ነው አደል እንዴ? ለማንኛውም ይመችሽ፣ ፈታ ዘና አድርገሽናል። ወደ ቀጣዩ እናልፋለን። እንዴ እኔ እኮ እንትን መስሎኝ ነበረ፣ የሆነ አውሬ ነገር ምናምን፣ በተለይ የባብ ምናምን ነገር መስሎኝ ነበር። ቀበቶ ጋር ነው እንዲህ የሚሆነው? እኔ እስካሁን ምን ይወጣ እያልኩኝ እንዲህ ብዬ እያየው መጨረሻ ላይ ቀበቶ ተጫወትክብ። ምን ይመስላል? የህንድ ፊልም እኮ እንደዚህ ነው። ማማ ዝናሽ አይ ማማ ዝናሽ በቃ ትግሬ ነው። ጉራጌ ብሔር መጠየቅ ግድ ነው። ማማ ዝናሽ አይ ማማ ዝናሽዬ፣ አሹርካ ለነገሩ ከባድ ስም ነው። ለማማ ዝናሽ ከብዳታል ማለት ነው፣ እና ስለዚህ አይፈረድባትም ማለት ነው። እሺ፣ ቀጣዩ አረብ ነው። በጣም የሚያስቀን ነው። ሁላችንም የምናውቀው አረብ ነው ማለት ነው። እና ምንድን ነው የሚለው? እስኪ እሱን እንይ። متأكد ما فيك شيء؟ إما ما فيني شيء، وش فيك؟ ليش قاعد تقولين كذا؟ وش قاعد تسوي؟ لا عادي إما يعني جالس أصور تيك توك وأرقص وعادي يعني. طيب واللي يصبرون ما يسوون هذه الحركات وما أدري وشو الحالهم؟ يا ولد أنت متأكد ما فيك شيء؟ ترى خوفتني عليك والله. تكفى طمني. لا إما ما فيني شيء ليه؟ سكنهم مساكنهم يا رب العالمين. محمد إذا فيك شيء ولا شيء عادي قولي تراني أنا أمك. أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. يا ولد متأكد ما فيك شيء؟ حركاتك ما هي طبيعية والله. أنا لازم أدق على خالتك أم فهد. ليش بتدقين على خالتي أم فهد يما؟ إيش فيك يما؟ بدق عليها تعطيني رقم شيخ يقرب رقية الشرعية.
ወይ ለጉድ ፈላ። ምን ታጣጣ ይሆን? አልሐምዱሊላህ እኔ ያያል ቻሎ ግዴ ተቀረብ ዛሬ ተስ اقول لك ام فهد اعطيني رقم شيخ يقرا الرقيه الشرعيه ضروري جدا. اي والله محمد والله ما ادري وش قاعد يسوي حركات غريبه وعشوائيه صراحه انا خفت عليه وخفت منه يا شيخ الله يرحم والديك. اين عم ارسلي لي يا وساب اين الله يعطيك العافيه. ها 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 الحين يجيك الشيخ يتفهم معك وضعك ابدا ما يضمن اعوذ بالله سكنهم مساكنهم الله ورب الفلق. በጣም ነው የሳኩት እውነት በጣም ነው የሳኩት። ኦ ማይ ጋድ እንዴ እኔ ምንም ምን የተረገመ ውሻ ነው ካላጡ ቦታ አሁን እዚህ ቦታ እንዴ እንኳንም ተረፍክ። ውይ እኔን ሰቀጠጠኝ ታውቃላችሁ። We can speak English now. Okay. Right now. We can speak English right now. Okay, Saro. Okay. Okay. What did you do? Like, the time is different. I know. And dalek, and dalek. Instagram. Instagram. I'm not going to be able to do it. Oh my gosh. Like, no. Girlfriend, dale. Like, you have to come down. ላሽ ነው ወጣ በትክክል ነው ወይንስ ደግሞ እናንተ ነገር እኮ አይታወቅምና ነው ወይንስ ፌክ ነው? በጣም ነው የሳኩት ማለት ነው። እኔ ከሷ በባል ይልቅ የሱ ሪአክሽንና የሱ ሙዳ ያያዝ ነው በጣም ያሳቀኝ ማለት ነውና ለማንኛውም እንዳልከ ይመች ገደል ከና በሳቅ። What's wrong with you? አማርኛ አማርኛ ይሻለኝ። Oh my god. አማርኛ ግን ሲያስጠላ። Oh my god. እሺ አሁን የት ነው መሄድ የምፈልጊው? ፍራንስ ሄድስን ቤበር ኮንሰርት ስላለ እዛ መሄድ ነው የምፈልገው። ሰላም ጀት እኮ አይደለም ያስኩት መኪና ነው። ባይሆን እዚሁ ፈረንሳይ ለጋሲው ላድርስሽ። ደሞ እኔ ላይ እንደዚህ ኃይለኛ እንድትሆን አልፈልግም። እኔ እኮ ኃይለኛ መሆን ፈልጌ አይደለም ሰላም። ባይሆን እዚሁ 6 ኪሎ ወይ መርካቶ ትንሽ ሞልቀቅ ማለት ከፈለግሽ ደሞ ቦሌ ልሰድሽ። እሺ በቃ እንዴ ንግቢ። ይሄ ልጅ በአርቲስቶቹ ተክኗል እየሰራ ነው። ሰላም ነች ቀጣያ ደግሞ ማን ነች እና ያለን ዳናይት እስቲ ራሽን ባንድ ቃል ግለጪ። እብድንዶንክ በጭቃ መጮት ተወጃለሽ የሚል ነገር ሰማሁ። ለምንድን ነው የምትወጂው? በጣም ደስ ይለኛል። ደስ ይልሻል? ጥሩ እሺ። ሌላስ? የተለያዩ ነገሮችን ለማስተማር ይጠቅማል። ከማን ነው የሰማሽው? እንዳልሽው ሰምቻለሁ። እየሸወዱሽ እንደሆነ ግን አታውቂም? ያላቅ። እሺ መች ነው ግን የጀመርሽው ጭቃ መብኳት? ከወራስ በፊት። ግን ማቆም አለብሽ ከዚህ በኋላ። እንዴ? በሚገባሽ ቋንቋ ልንገርሽ፣ ይሄ ነገር ካካ ነው። አይቦካም ካካ ነው። በሚገባሽ ቋንቋ ልንገርሽ፣ ይሄን ነገር ካካ ነው አይቦካም ካካ ነው ብሏል። ይመች ብሮ በጣም አስቀኛል። ቀጣዩዋ አርቲስት ማን ነች? ኦር ማን ነው እና ያለን እንቁላሌ። እንዴ አንተን አይደለም ሰይፉ ተረጋጋ። አይ አናቴ እንቁላል ስለሚመስል እንዳትውጠኝ። አትጨነቅ እኔ ጺም ያለው እንቁላል አልበላም። እንዴ ዘፈን ደግሞ ወጣ አሉ። እንዴት ነው እሱ ትልቅ መነጋገሪያ ሆኗል? ያንተ ዘፈን ነው ትልቅ መነጋገሪያ የሆነው? አይ ጥሩ ነው እንኳን ደስ አለ። ምንድነው ርዕሱ? አግብቻለሁ አግብቻለሁ። ተረጋጋ ምን ሆነ ነው? እኔ እኮ ዘፈኑን ዝፈልኛ ለመልኩ ርዕሱን ነው የጠየቅኩህ። ርዕሱን ብቻ ንገረኝ። አግብቻለሁ በቅ አግብቻለሁ አግብቻለሁ። አዎ በጣም ተመችቶን ነበረ። የሰይፉ ሲንግል ተመችቶን ነበር። እንዴ ዶክተር አብይ ጭራሽ ገዛለ። ምን ይሻላል? ማንጎ ጁስ ችግር የለውም ይገዛል። ሌላስ? ዳክዬ እንዴ ዳክዬ ምን ያደርግልሃል? በዛ ላይ ደግሞ ቤት አበላሻለሁ። እኔ እነሱን አልገዛም። ሌላ ነገር ምረጥ። ጫማ? አዎ ጫማ ገዛላለሁ። እንዲሁም ያው እዛ ጋር ከተደረደሩት ላይ ምረጥ። ይሄኛውንና ይሄኛውን። አረ ተረጋጋ። እኔ ሁለት ጫማ አልገዛም። 5000 ብር ደሞዝ ላይ ደግሞ ሁለት ጫማ ገዝቼ ማን የቤት ኪራይ ሊከፍልልኝ ነው? በዛ ላይ ደግሞ ሁለት ጫማ ምን ያደርግልሃል? ያስፈልጋል። አይ ቢያስፈልግም እኔ አሁን አንድ ጫማ ነው የምገዛልህ። ባይሆን ቀጣይ ደግሞ ስቀበል እገዛልሃለሁ። ደግሞ አመሰግናለሁ ይባላል። አመሰግናለሁ ችግር የለውም። አመሰግናለሁ። ለእኔም አንድ ጫማ ያስፈልገኛል። ነገር ግን የምፈልገው ጥቁር ከለር ነው። ለማንኛውም ይመች ብሮ። ያው ተክኖበታል እንግዲህ አልተቻለ ማለት ነው። ከአርቲስት እስከ ጠቅላይ ሚኒስቴር፣ ከታች እስከ ላይ፣ ከግራ ወደ ቀኝ፣ ከሰሜን ደቡብ፣ ምስራቅ፣ ምዕራብ እያደረገው ነው። ይመች። ሀበሻና ፈረንጅ በለው። አንተም ልታረግ ነው እንደሱ? ወየ ጉድህ።
ብለው ይገባሃል። ሀበሻ ጋር ቀልድ የለም። ጥርሱ ሲያምር! ኦ ማይ ጋድ! ለነገሩ የጥቁር ሰው ጥርስ እኮ በጣም ቆንጆ ነው። እና የሚታየኝ አይኑና ጥርሱ ብቻ ነው። ዳዲ ላገባ ነው። በጣም ጥሩ። መልካም መልካም። ምን አይነት ሰው ነው? ስራው ምንድን ነው? ዳዲ ሙዚቀኛ ነው። ሙዚቀኛ ስት ዘፋኝ ነው? ሙዚቃ መሳሪያ ተጫዋች? እኔ እንጃ፣ እሱን አላጣራሁም። ግን ቆይ እሺ፣ ዘፋኝ ቢሆንስ? ዘፋኝ እንዳታገቢ። እዛ ቮካል ሲጮ በዋለበት አፉ መተው ይጮህብሻል። ልምድ መጥፎ ነው። እሺ፣ ድራም የሚመታውስ ቢሆን? ድራም የሚመታው ድምፅ እንዳታገቢ። እዛ ከበሮ መደብደብ በለመደ እጁ መቶ ያጮልሻል። ይቅርብሽ እንዴ። እና ማንን ላግባ? ጊታሪስቱ ላለ። እሺ፣ ጊታሪስቱ እምቢ ካለስ? ሳክሲፎን ውስጥ የለም? ይነፋላል። ምንስ ሙዱ ይነፋል። ያበደን ዜዶ ጥብሷ ብሎ ራሱ ማለት ነው። እና ተበጅቶኛል። ሙዱ ይነፋል አላለም? እኔ ያሳቀኝ የልጁ ሪያክሽን ነው፣ እንዴት እንደሆነ ማለት ነው። እና ግራ ገባው፣ ይቺ ሴት ምን ሆናለች ነው? እርግጠኛ ነኝ ጤና የላትም እያለ ይመስለኛል። ወይል እንግዲህ ለዛሬው ፈታ ዘና የሚያደርጉ ቪዲዮዎችን ቀናዎትን ቀናችን በሳቅ ጀምሮ ፈታ ዘና በሉ። አዎ የምን መጨናነቅ፣ መቼም አለም 9-10 አይሞላም። እናም ዘና ፈታ በሉልኝ የሚለውን ፕሮግራሜን በዚሁ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየና ሰላማችሁ ይብዛልኝ በያላችሁበት። ቻው።